سلام لنانتا يهون ياباتي بروكان بملا عالم متنورو يتوبيا ويان ارترا ويان وندوش الناسيتوش يكزابر سلامي بزالة شو بالله شو بيت يه Golden Nation of God يوتوب چانال نو بزي چانال وست يكزابر قال يكزابر يمكرنال يكزابر يستمرنال يكزابر يغسس انال يكزابر يصنانانال كبر لإيسوس يهون سلزي تكتك عال من اگر مفلقو مزمور كنف سلاسة آن دي قطر خايا آن دلائي يكزابر قال اند زيهلا بتكببه كتما يمياس دنك مرتون بنا يغلط اكزابر يمسجن لا بتكببه كتما يمياس دنك مرتون بنا يغلط اكزابر يمسجن انس كايني في التتاليو በድንጋጤም አለው አንተ ግን ወደ አንተ በጮህ ጊዜ የልመናን ቃል ሰማኸኝ ሁላችሁም ቅዱሳን እግዚአብሔርን ውደዱት እግዚአብሔር እውነተኞችን ይፈልጋል ትዕቢተኞችን ፈጽሞ ይበቀላቸዋል በእግዚአብሔር የሚታመኑ ሁላችሁም በርቱ ልባችሁ ይጽና ይላል በተከበበ ከተማ የሚያስደንቅ ምሕረቱን ይላል የእግዚአብሔር ምሕረት የሚያስደንቅ ነው ወገኖቼ የእግዚአብሔር ምሕረት የመቆማችን ምክንያት ነው የእግዚአብሔር ምሕረት የማምለጣችን ምክንያት ነው መጽሐፍ ቅዱስ በኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል ነገር ግን ይልና እግዚአብሔር በፍቅሩ ባለጠጋ ስለሆነ በምሕረቱ ባለጠጋ ስለሆነ ይላል በወደደን በክርስቶስ ኢየሱስ አማካይነት ከክርስቶስ ጋር ህይወትን ሰጠንላ የእግዚአብሔር ፍቅር ጥልቅ መሆኑን እግዚአብሔር የገለጠው በልጁ በኢየሱስ ክርስቶስ ምን ነው ምሕረቱ ስለዚህ ምሕረቱ የሚያስደንቅ ነው ሲቆቃር የሚያስመራፍ 3 ላይ እንደዚህ የሚልቃል አለ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ብዙ የከበበ ነገር ዳዊት ሞት በከበበው ሰዓት ሃሌሉያ ምሕረት የበደል ኃጢያት ስርቻለሁ ይቅር በለኝ ብለው ብቻ ንስያም እናገኝበት ብቻ አይደለም እሱ አንዱ መንገድ ነው ከከበባው ማምለጥ የእግዚአብሔር ምሕረት ውጤት ነው ክብር ለኢየሱስ ይሁን ሳኦል በቃ ዛሬ ነው ማገኝ አንደኛ ሳሙኤል ምዕራፍ 23 ቁጥር 7 ላይ ዳዊት ወደ ጽግላግ በወጣ ጊዜ እሱ ብቻ ደ ውጊያ ሁሉ ከውጊያ ሲመጣ ሁሉ ነገሩ በተበላሸ ሰዓት አብሮት የሄዱ ሰዎች ወምሰራተኞች ሊገሉት በተነሱ ሰዓት ብርክክ ብሎ የጠየቀው አንዱ የእግዚአብሔር ምሪት ነው በዛ ሰዓት እግዚአብሔር አሳልፈ ሰጣለው ሄደ ከበባውን እግዚአብሔር በተነለጠ መጽሐፍ ሲናገር እንደዚህ ይላል በአንድ መንገድ ይመጣሉ በሰባት መንገድ ከፊት ይበተናሉ ይላል ጣላት መበተ የጣላት አሰራር ከበባው አልፎ መሄድ ከከበባው ማመለጥ የእግዚአብሔር ምሕረት ነው ዳዊት እንደዚህ ነው ማለት በተከበበ ከተማ በሞት በተከበበ በሐዘን ተከበበ በሽንፈት ተከበበ ዛሬ እኛ በስንት ነገር ነው ተከበበ ነው ኑሮ ውድነት ከቦናል የዓለም ዛቻ ከቦናል የተለያየ ነገር ከቦናል ጣላት እነሆ ጌታ ሊመጣ ስለደረሰ መምጫው ስለደረሰ ለዛ ቀን እንዳን ይዘጋጅ በተለያየ በመድራቢ ብልጽግና በተለያየ ኮተት በብዙ ነገር ከቦናል ነገር ግን በዚሁ በተከበበ ከተማ ጸንተን እንድንኖር በእኛ ህይወት ምሕረቱን የገለጠ እግዚአብሔር ይመስገን እኔ እንደዚህ ነው በተከበበ ከተማ በሞት የተከበበ በሐዘን የተከበበ በጦርነት የተከበበ በሽንፈት የተከበበ በረሃብ የተከበበ በስደት የተከበበ መልካም የሚሰማ ነገር ምንም የለም ተከቦ ከበባ ውስጥ ሲገባ ታውቃላችሁ ከበባ ውስጥ ሲገባ ማምለጥ ከሰው የማይገኝበት ሰዓት ዳዊት ሲቸግረው ከበባ ሲበዛበት አይኖቼ ወደ ተራሮች አነሳው ረዳቴ ከወዴት ይምጣ አለ ረዳቴ ሰማይና ምድር ከሰራ ከእግዚአብሔር ዘንድ ነው ዙሪያ ተከቧል በችግር በምኑ ነገር ግን ረድኤት ከእግዚአብሔር ዘንድ መጣለት ይሄን ነው ዳዊት በኔ በተከበበ ከተማ የሚያስደንቅ ምሕረቱን በኔ ገለጠ ማለት ተከቧል ከተማ ይከቦኛል ሞት ከቦኛል ሐዘን ከቦኛል ውርደት ከቦኛል ውርቀት ግን የሚያስደንቅ ምሕረቱን በኔ ገለጠ ከዛ ከከበባው አስመለጠኝ አለ ሳኦል መጨረሻ ሰዓት ዳዊትን ዛሬ ነው ማገኘው ብሎ ሲከተለው ሲያሳድደው
እግዚአብሔር እንደዚህ አደረገው ከሰፈር አንድ ጎረምሳ መጣና አንተ አንድ ተራ ምስኪን ሰው ያሳደድክ ሰፈሩን ሀገሩን ጣላት ወሮታል ብሎ ሲነግረው ዳዊትን ከማሳደድ ትቶ ተመለሰላ አያችሁ ቀለበት ውስጥ ገብቶ ነበር ዳዊት ቀለበት ውስጥ ዛሬ አያልፍም ብሎ በዛ ሁኔታ ግን እግዚአብሔር ምሕረቱን ገለጠው ሊያስመልጥ ምሕረቱን ገለጠው ዛሬ በኢየሱስም የሚያስመልጥ እግዚአብሔር ምሕረት ከኃጢአት የሚያስመልጥ እግዚአብሔር ምሕረት ከሞት የሚያስመልጥ እግዚአብሔር ምሕረት ከሐዘን የሚያስመልጥ እግዚአብሔር ምሕረት ክብር ለኢየሱስ ይሁን አያችሁ በሚሰሩበት መስሪያ ቤት ሰዎች በሙስና በተለያየ ነገር የተጨማለቀበት መስሪያ ቤት ሊሆን ይችላል ሰሞኑ አያችሁ አይደለ አፋልጉኝ ብሎ ፖሊስ ያወጣቸው ሰዎች እኔ እኮ በጣም የሚገርመኝ አንዳንዴ ባንክ እንኳን ወለድ አንቀበል ብሎ የተለያየ ነገር ያደረጉ ሰዎች መሬት ጋር ሲሆን ግን ህጋቸው እምነታቸው የት እንደሚገባ መሬት የመዘበሩ የተለያየ ብዙ ነገር ያደረጉ ጠፍቶ እየተፈለጉ ያሉ ሰዎች እዛው መሐከል እግዚአብሔር ግን እንድታመልጥ ላንተ ምሕረቱን ይገልጦልሃል እንድታመልጭ ያላንቺ ምሕረቱን ይገልጦልሻል ዛሬ በተለያየ በሙስና በዘረኝነት በክፋት በተከበበች ምድር እግዚአብሔር የሚያስመልጥ ምሕረት ባንተ ላይ የሚያስመልጥ ምሕረት ባንቺ ላይ ይግለጥ የእግዚአብሔር ምሕረት ያገኛችሁ ወገኖቼ ያልጠፋነው ከእግዚአብሔር ምሕረት ነው የተነሳ ነው ስለዚህ ያልጠፋነው ከምሕረቱ ተነሳ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል ኢብራውያን ላይ ምሕረት ባስፈልገን ጊዜ ይላል ምሕረት ባስፈልገን ጊዜ ዲካም ዲካም በተሰማን ጊዜ ይሆነ መታደስ ባስፈልገን ጊዜ ምሕረት እንድንቀበል ወደ ጸጋው ዙፋን በእምነት እንቀርብላ ምሕረት ያስፈልገናል ወገኖቼ እነሆ ማን እንድትወልድ የእግዚአብሔር ምሕረት ያስፈልጋል ጭንገፋ እንዲቆም የእግዚአብሔር ምሕረት ያስፈልጋል እነሆ የተዘጋ በር እንዲከፈት የእግዚአብሔር ምሕረት ያስፈልጋል የተረሳ ሰው እንዲታሰብ የእግዚአብሔር ምሕረት ያስፈልጋል ስለዚህ ዛሬ በጌታ በኢየሱስ በጎዳናችሁ ሁሉ የእግዚአብሔር ምሕረት ይገለጥባችሁ የእግዚአብሔር ምሕረት ይታይባችሁ የታመመ እንዲፈወስ የእግዚአብሔር ምሕረት ያስፈልጋል ወገኖቼ ስለዚህ በተከበበ ከተማ የሚያስደንቅ ምሕረት በእኔ ገለጠ እግዚአብሔር ይመስገን ምሕረት የሚሰጥ ሰው አይደለም እግዚአብሔር ነው ከዚህ የተነሳ ብዙ ጣር ከቦኛል ብዙ እሱ ብቻ አይደለም ንብ ማርን እንደሚከብ ከቦኛል አለ ነገር ግን በእግዚአብሔር ስም አሸነፍኳቸው ይላል ሌላ ጊዜ አነሳለሁ ስለ እግዚአብሔር ስም ዳዊት ከበባውን ያመለጠው በእግዚአብሔር ምሕረት ነው ከበባውን ያመለጠው በእግዚአብሔር ስም ነው ስለዚህ ወገኖቼ ዛሬ በጌታ በኢየሱስ ስም እነሆ ማምለጥ ይሁንላችሁ አስደናቂ ምሕረት በሕይወታችሁ ይገለጥ አስደናቂ ምሕረት ታማችሁ በተኛችሁበት አልጋ ላይ የእግዚአብሔር ምሕረት ይገለጥባችሁ አስደናቂ እነሆ ምሕረት እነሆ ማምለጥ አማመለጫ አጣው ባላችሁበት አጣብቀኝ ነገር ውስጥ በገባችሁበት የእግዚአብሔር ምሕረት ይገለጥባችሁ ምሕረቱ ያስመልጣል ምሕረቱ ያስደንቃል ስለዚህ እንደዚህ ብላችሁ መዘመር ትችላላችሁ ምሕረቱ ያስደንቀኝ የሚለው መዝሙር መዘመር ትችላላችሁ ስለዚህ የሚያስደንቅ ምሕረት በቤታችሁ የሚያስደንቅ ምሕረት በስራ ቦታችሁ የሚያስደንቅ ምሕረት በትምህርት ቦታችሁ የሚያስደንቅ ምሕረት በተሰለፋችሁበት መስክ ሁሉ የሚያስደንቅ ምሕረት በህመማችሁ ላይ የሚያስደንቅ ምሕረት በልጆቻችሁ ላይ የሚያስደንቅ ምሕረት በልጆቻችሁ በትውልዳችሁ በትዳራችሁ በዘራችሁ ሁሉ ላይ በኢየሱስ ክርስቶስም ይገለጥ እግዚአብሔር በመድራችን ላይ የሚያስደንቅ ምሕረቱን ያፍስስ እግዚአብሔር በህይወታችሁ ላይ በሀገራችን ላይ በቤተኛም ቦታ ላይ ባላችሁ የምትመለከቱ ይሄን ዩቲዩብ ቻናል ጎልደን ኔሽን ኦፍ ጋድ ዩቲዩብ ቻናል የምትመለከቱ ሰዎች በአውሮፓ ብትኖሩ በኤዥያ ብትኖሩ ምንም እንደው አጋንንት ማስወጣት አይቻልም የሚባልበት አይነት ሀገር ብትኖሩ የተለያየ አከባቢ ብትኖሩ ምንም እምነት ነጻነት የሌለበት ነው በሳውዲ አረቢያ ብትኖሩ በኢራቅ ብትኖሩ በኢራን ብትኖሩ እዛ በከበባ ውስጥ የእግዚአብሔር ምሕረት የሚያስደንቅ እግዚአብሔር ምሕረት ሞት ለተፈረደበት የሚያስደንቅ እግዚአብሔር ምሕረት መውጣት መናገር ክርስቶስን መናገር አትችም የተባልሽበት የእግዚአብሔር ምሕረት በሕይወታችሁ ላይ በኢየሱስ ክርስቶስም ይገለጥ እግዚአብሔር በምሕረቱ ያስደንቃችኋል እግዚአብሔር ለታመማችሁ ሰዎች ፈውስ አርጎ ምሕረት ያረጋግላችኋል እግዚአብሔር የእግዚአብሔር ምሕረት አስደናቂ ነው ከከባዋ ያስመልጣል ከሞት ያስመልጣል ከኃጢአት ያስመልጣል ስለዚህ ዛሬ በጌታ በኢየሱስም ይሄ በሕይወታችሁ ላይ ይሁን ተባረኩ እኔ ሁሌ እንደምናገረው
ምናልባት አዲስ የሆናችሁ ሰዎች ማታቁ ሰዎች ወንጌላ ቢለገሰ ባላለው በጎልደን ኔሽን ኦፍ ጋድ ዩቲዩብ ቻናል ላይ ኢንዲን ሰብካለን የእግዚአብሔርን ቃልና ወጃለን ቃሉ ይሰራባችኋል ስለዚህ ተከበብኩ ያላችሁ ሰዎች ዛሬ ከበባውን የሚያስመልጥ የእግዚአብሔር ምህረት ያገኛችኋል ሰብስክራይብ አርጉ ያደረጋችሁ ደግሞ ላይክ እና ሼር ኮሜንት አርጉ እግዚአብሔር ዘመናችሁን ይባርክ ምህረቱ ጓዳችሁን ቤታችሁን ይሙላ ተባረኩ።